ሰላም ወደ አዲስ ፋክት ቤተሰቦች የካቲት 14 2013 ዓ.ም ተምረት ለታይ ዜናዎችን ይዘን መጣናል። በዜናዎቻችን ላይ ከመንዳሳቸው ዋና ዋና ጉዳዮች መካከል አርስቶቹን በማስቀደም ጀምራለን። አብራችሁ ቆዩ። በርካታ ንጹሃን ዜጎች የተጨፈጨፉበትና በርካቶችም የተፈናቀሉበት የቤንሻንጉል ጉሙዝ ክልል በመተከል ዞን የዞኑ መቀመጫ በሆነችው ግልገል በለስ ከተማ ተደረገ ስለተባለው ነገር ያገኘነውን መረጃ የምንነግራችሁ ይሆናል። አብን ዛሬ የምርጫ ቅስቀሳ ማስጀመሪያ መራግብር አድርጓል። በመራግብሩ ላይ ሊቀመንበሩ ምርጫ ማድረግ ቅንጦት ይሆን የሚል አስገዳጅ ሁኔታ እንደገጠማቸው መናገራቸውን በተመለከተ ምን ማለታቸው ይሆን የሚለውን አንዱም ሌሎች ያነሷቸውን ሐሳቦች በዝርዝር እንመለስበታለን። የኢትዮጵያ ሁኔታ እጅግ አሳስቦኛል ያሉት በአሜሪካ የምክር ቤት አባሏ ኢትዮጵያ ምላሽ ሰጥታለች። ምን ምላሽ እንደሰጠች የምንነግራችሁ ይሆናል። መምህር የማነን ግፈኞች ነጥቀውናል የሚል ሐሳብ ከወደ ብልጽግና ተሰምቷል። የመሰረቱት ፈንቅልም ስለመምሩ ሞት ያለው ነገር አለ። ምን እንዳለ እንነግራችኋለን። ኢትዮጵያ ተፋላሚ ኃይሎችን ባታደራደር ኖሮ ተበታትና የመቅረት አስከፊ ድል ያጋጥማት ነበር የሚል ነገር ተሰምቷል። ለመሆኑ ኢትዮጵያ አደራደረቻቸው ተፋላሚዎችን ማን ናቸው? ፈራርሳለች የተባለችውስ ማን ነች? የነን ያለውስ ማን ነው? እንመለስበታለን። በትግራይ ክልል በተመረቁ ተማሪዎች ላይ በደረሰ ጥቃት የሞቱ መኖራቸው ተሰምቷል። በክልሉ ተማሪዎቹ ላይ ጥቃት እንዴት ሊደርስ ቻለ? በጉዳዩ ላይ ያገኘነውን መረጃ እናቀርባለን። ውድታ አዳሚያን ከላይ ሰማችኋቸውን አርስተ ዜናዎች በዝርዝር እንመለከታለን። አብራችሁን ስለምትቆዩም እናመሰግናለን። የአማራ ብሔራዊ ንቅናቄ አብን በአዲስ አበባ ከተማ የምርጫ ቅስቀሳ ማስጀመሪያ መርሃ ግብር ዛሬ አካሂዷል። አብን ከአዲስ አበባ ከተማ በተጨማሪ በባህር ዳር፣ ጎንደር፣ ደሴ፣ ደብረ ብርሃን ከተሞች የምረጡኝ ቅስቀሳ ዘመቻውን ዛሬ በይፋ ያስጀመረ ይገኛል። አብን በአዲስ አበባው የምርጫ ቅስቀሳ ማስጀመሪያ ከዋና ጽፈት ቤቱ በመነሳት መድረሻውን መስቀል አደባባይ ያደረገው መርሃ ግብር አካሂዷል። ይህ መርሃ ግብር አብን በአዲስ አበባ አብሯቸው ለመስራት ስምምነት ካደረገባቸው ፓርቲዎች ጋር በመሆን ያከናወነው ነው። በመስቀል አደባባይ ንግግር ያደረጉት የአብን ሊቀመንበር አቶ በለጠ ሞላ አብን ከህት ድርጅቶች ጋር በመሆን የህዝብን አመኔታና ይሁንታ ወደ ፖለቲካ ውክልና የሚቀየርበትን ትልም ነድፎ ወደ ስራ ገብቷል ብለዋል። ማንኛውም ዜጋ በሰላምና በደህንነት ወጥቶ የሚገባበት የህግ የበላይነት የሰፈነባት ሰብአዊ መብቶች ፍትህና ርትዕ የተከበረባት ያለ ልዩነትና መድሎ በነጻነት መንቀሳቀስ መኖርና ሰርቶ መበልጸግ የሚቻልባት ኢትዮጵያ ለመፍጠር ቆርጦ ተነስተዋል ሲሉም ተናግረዋል። ኢትዮጵያ አሁን የምትገኝበት ፖለቲካዊ ማህበራዊና ኢኮኖሚያዊ አውድ በእጅጉ ያሳስበናል ብለዋል። ሀገሪቱ በእነዚህ መስኮች በተደቀነባት አደጋ የተነሳ ምርጫ ማካሄድ ቅንጦት ይሆን የሚል ጥያቄ እንዲያነሱ እንዳስገደዳቸውም ገልጸዋል። ሊቀመንበሩ እንደ ኢትዮጵያ ባለ የዲሞክራሲ ውድድር ባህል ያልዳበረበትና መንግስት ስልጣኑን ለማራዘም በአደባባይ በሚፎክርበት ሀገር ነጻ ፍትሃዊና ታማኒ ምርጫ ማካሄድ ትልቅ ተግዳሮት መሆኑን እንደሚረዱ በመርሃ ግብሩ ላይ ባሰሙት ንግግራቸው አመልክተዋል። በሀገሪቱ ያሉ ማህበረሰቦች በጥልቅ መከፋፈላቸውም ሌላኛው ተግዳሮት መሆኑንም ጠቁመዋል። ከነዚህ ተግዳሮቶች ባሻገር የመንግስትን አቅም ውስንነትና የገዢው ፓርቲ የፖለቲካ ቁርጠኝነት ማነስ በምርጫው ላይ እንቅፋቶች ሊፈጥሩ እንደሚችሉም ሊቀመንበሩ አንስተዋል። የምርጫ ቦርድ ሊያጋጥመው የሚችለው ቁሳዊ አስተዳደራዊና የሎጂስቲክ ችግሮች ጋር ከነዚህ እክሎች ጋር ሲደመሩ የሚፈጠሩ ሳንካዎችንም ማቃለን አናያቸውም ብለዋል። አብን መጪው ምርጫ ከፖለቲካ ፉክክርና የስልጣን ትግል ያለፈ የሀገር አንድነት፣ ሉዓላዊነትና የህልውና ጥያቄዎች ያዘለነ የሚል እምነት እንዳለውም በሊቀመንበሩ ንግግር ተጠቅሷል። ፓርቲው በቅድመ ምርጫ ዝግጅቱ በአገሪቱ ያለውን ውጥረት ለማርገብና ስጋቱን ለመቀነስ ጥረቶች ሲያደርግ መቆየቱንም አቶ በለጠ አስረድተዋል። ከቀናት በፊት በመቀሌ ዩኒቨርሲቲ የተመረቁ የአዲግራትና መቀሌ ዩኒቨርሲቲ ተማሪዎች ወደ አዲስ አበባ ሲመለሱ በተፈጸመባቸው ጥቃት የቆሰሉም አሉ ሲል ትክቫ ኢትዮጵያ ከአይን እማኞች ሰምቻለሁ ሲል ዘግቧል። ትክቫ ኢትዮጵያ በዚህ ጉዳይ ባለፉት ቀናት አስፈላጊ መረጃ ለማሰባሰብ ሞክሬያለሁ ነው ያለው። ጥቃቱ የተፈጸመው ወደ ሄዋኒ አካባቢ መሆኑንም በመኪና ውስጥ የነበሩ የአይን እማኞች ገልጸዋል። በተማሪዎቹ መኪና ውስጥ ወደ አዲስ አበባ ይመለሱ የነበሩ ሁለት ፌዴራል ፖሊስ የጸጥታ አካላት ነበሩ። እነሱን ጨምሮ የመኪናው ረዳት እንደተገደሉም ተሰምቷል። በዚህ ጥቃት
ሶስት ተመራቂዎች መሞታቸው ከመቀለ ዩኒቨርሲቲ ምንጮች ተገልጾልናል ይላል ዘገባው። የሟቾች ቁጥር ግን 6 መሆኑን ከጥቃቱ የተረፉት ገልጸዋል። በጥቃቱ የቆሰሉ በርካታ ሲሆኑ በመጀመሪያ ወደ ቆቦ ሆስፒታል ከዛ ወደ ወልዲያ ሆስፒታል ተዛውረው ሕክምና ክትትል እየተደረገላቸው ይገኛል። በተማሪዎቹ ላይ ስለደረሰው ጥቃት ከሳይንስና ከፍተኛ ትምህርት ሚኒስቴር በኩል አንድ ስማቸው ያልተገለጸ ኃላፊ ጉዳዩን እሳቸው እንደሰሙት ገልጸው ዝርዝር መረጃ ከሌሎች የተቋሙ አመራሮች ለመቀበል የተደረገው ጥረት ለጊዜው እንዳልተሳካ ቲክቫ ዘግቧል። በተማሪዎች መኪና ላይ ከተፈጸመው ጥቃት በተጨማሪም አንድ ሌላ ኤፍኤስአር መኪና ላይ ጥቃት ተፈጽሞ እንደነበረም በመኪና ውስጥ የነበረ አንድ ተመራቂ ገልጿል። ከጥቃቱ አመልጦ ቆቦ የገባው የተመራቂ በሹፌሩና ረዳቱ ጉዳት እንደደረሰ ነገር ግን እሱ ሊተርፍ መቻሉን አሳውቋል። የፈንቅል ትግራይ እንቅስቃሴ ሊቀመንበር የነበሩት አቶ የማነ ንጉስ መገደላቸውን አዲሱ የትግራይ ብልጽግና ጽህፈት ቤት ኃላፊ አቶ ሀፍታይ ገብረ እግዚአብሔር አስታወቁ። አቶ ሀፍታይ አቶ የማነ ሐሳብ ታጥቆ ሰላማዊትና ዲሞክራሲያዊት ትግራይ ወይም ኢትዮጵያ የማየት ጽኑ ፍላጎት የነበረው ወጣት ነበር፣ ግፈኞች ነጥቀውናል ሲሉ በማህበራዊ ገጻቸው ጽፈዋል። በእልፈተ ሕይወቱ የተሰማቸውን ሐዘን የገለጹም ሲሆን ለቤተሰቦቹና የትግል አጋሮቹ መጽናናትን ተመኝተዋል። ህወሓት ላይ በሚያቀርቧቸው ትችቶች የሚታወቁት አቶ የማነ መምህር ነበሩ። በህዝብና በሀገር ላይ ከፍተኛ በደል እየፈጠረ ነው የሚሉትን ህወሓትን በሰላማዊ መንገድ ከስልጣን ለማስወገድ ፈንቅል ትግራይ የተባለ እንቅስቃሴን አቋቁመው ሲመሩ ቆይተዋል። ሆኖም ትላንት ከቀኑ 10 ሰዓት ገደማ ሰብአዊ ድጋፎችን ለማስተባበር አምርተው በነበሩበት በትውልድ ቀያቸው ህዋነ ሰው በላ ባሏቸው አካላት መገደላቸውን ነው እንቅስቃሴው በማህበራዊ ገጹ ያስታወቀው። ይህንንም ከመቀሌ የጊዜ አስተዳደሩ ምንጮች አረጋግጦልኛል ብሏል። አብረውት የነበሩ ሁለት የመከላከያ ሰራዊት አባላት መገደላቸውንም ነው ፈንቅል ያሳወቀው። ካሁን ቀደም ዛቻዎችና ማስፈራሪያዎች ይደርሱበት ነበርም ብሏል። ህዋነ በትግራይ ክልል ወደ መቀሌ በሚወስደው መንገድ አላጄን አለፍ ብሎ 5 ኪሎ ሜትር ርቀት ላይ የምትገኝ ከተማ ነች እንደ እንቅስቃሴው ገለጸ። በቤንሻንጉል ጉሙዝ ክልል የመተከል ዞን የጸጥታ ሁኔታ እየተሻሻለ በመምጣቱ የዞኑ መቀመጫ በሆነችው ግልገል በለስ ከተማ ተጥሎ የነበረው ሰዓት እላፊ ማሻሻያ ተደረገበትም። በዞኑ ሰላምና ጸጥታ እያስከበረ የሚገኘው የተቀናጀ ግብረ ኃይል ከፍተኛ አመራሮች ከግልገል በለስ ከተማ ነዋሪዎች ተወካዮች ጋር በወቅታዊ ጉዳዮች ላይ ተወያይተዋል። በውይይቱ ወቅት በነዋሪዎች ተወካዮች ከቀረቡ ጥያቄዎች መካከል በከተማዋ የተጣለውን የሰዓት እላፊ ገደብ የተመለከተው ይገኝበታል። የተቀናጀ ግብረ ኃይሉ በአካባቢው ያለውን የጸጥታ ሁኔታ በተሟላ መልኩ ለማስተባበር በከተማዋ ከምሽቱ 1 ሰዓት ጀምሮ መደበኛ እንቅስቃሴ ተገድቦ ቆይቷል። በአሁኑ ወቅት የሰላምና ጸጥታ ሁኔታ እየተሻሻለ በመሆኑ በከተማዋ እስከ ምሽቱ 3 ሰዓት ድረስ እንቅስቃሴ እንዲኖር በመወሰን ማሻሻያ ተደርጓል። በሌላ በኩል በከተማዋ የተገኘው አንጻራዊ ሰላም ዘላቂ እንዲሆን ህዝቡ በየጓሮ ተደብቀው የሚገኙትን ጸረ ሰላም ኃይሎቹን ያለምንም ቅድመ ሁኔታ ማጋለጥ እንደሚገባም በውይይቱ አንስተዋል። በተጨማሪም ከተማዋ የብሔር ብሔረሰቦች መኖሪያ እንደመሆኗ የአገር ሽማግሌዎችና የሃይማኖት አባቶች እውቅና ተሰጥቷቸው ህዝቡን የማቀራረብ ስራ እንዲሰሩም ተጠይቋል። ይህም ሊሳካ የሚችለው በከተማ መስተዳደሩ በኩል እውቅና ያላቸው የአገር ሽማግሌዎች ሲሰሩ መሆኑንም ገልጸዋል። የመተከል ዞን ዋና አስተዳዳሪ አቶ ጋሹ ዱጋዝ ግልገል በለስ ከተማ ከአገልግሎት መስጫ ከተማነት ባሻገር የቱሪስት መዳረሻ የመሆን እድል እንዳላትም ተናግረዋል። ግልገል በለስ አሁንም ቢሆን ወደ ህዳሴ ግድብ የሚጓጓዝ የግንባታ ዕቃ ከጅቡቲ ወደብ ተጓጉዞ በከተማዋ አርፎ ነው የሚሄደው። ግድቡ ሲያልቅ ደግሞ የቱሪስቶች መመላለሻ ከተማ ናት ብለዋል። በዞኑ ጸጥታ በማስከበር ላይ የሚገኘው ዋና ኮማንድ ፖስት አስተባባሪ ሌትናር ጀነራል አስራት ዴኔሮ የተቀናጀው ግብረ ኃይል በዞኑ ያጋጠሙ ችግሮች ዘላቂ መፍትሄ ያገኙ ዘንድ አስፈላጊውን ጥንቃቄ ተጠቅሞ እየሰራ መሆኑን ገልጸዋል። በአካባቢው ሰላም የማስፈን ማህበራዊና ኢኮኖሚያዊ እንቅስቃሴዎችን መልሶ የማስቀጠልና ህዝብን የማደራጀት ስራዎች መሰራታቸውንም እንደተናገሩ ኢዜአ ዘግቧል። በአሜሪካ የኢትዮጵያ ኤምባሲ ኢትዮጵያን በተመለከተ ሊያሳስቡት የሚገባ ምንም ነገር የለም ሲል በአሜሪካ ተወካዮች ምክር ቤት የሚኒሶታ ተወካይ ኢልሃን ኡመር ምላሽ ሰጠም። ሶማሊ አሜሪካዊቷ የምክር ቤት አባል ኢልሃን ወቅታዊ የኢትዮጵያ ሁኔታ በብዙ መልኩ እጅግ የሚያሳስብ ነው ሲሉ ከትላንት በስቲያ አርብ መግለጫ አውጥተው ነበር። በመግለጫው በረሃብ አድማ ላይ ይገኛሉ ስለሚባልላቸው ፖለቲከኞች ያያዙ ሁኔታና
በትግራይ ስለተካሄደው ህግ የማስከበር ዘመቻ ያነሱ ሲሆን ሁኔታውን በቅርበት እየተከታተሉ እንደሚገኙም ገልጸዋል። በአምባሳደር ፍጹም አረጋ ፊርማ በአድራሻቸው የተጻፈው ደብዳቤም ለዚህ ምላሽ የሚሰጥ ነው። ለያሳስቡት የሚገባ ምንም ነገር እንደሌለ ላረጋግጥልዎ ተወዳለው ሲል የሚጀምረው ደብዳቤው በእውነተኛና ተጨባጭ በሆነ ትክክለኛ መንገድ ሁኔታውን መመርመሩ ስጋታቸውን ሊያቀልና በሚዛናዊነት እንዲረዱ ሊያግዝ እንደሚችልም ይገልጻል። የኢትዮጵያ መንግስት የሁሉም እስረኞች መብቶች እንዲከበሩ በሚያዙ ዓለም አቀፍ መርሆችና ሁሉም ታራሚ አስፈላጊ የጤና አገልግሎቶችን ያለ ልዩነት በነጻ እንዲያገኙ ለማድረግ በመስራት ላይ ይገኛልም ነው የሚለው። በመከር ቤቱ ተወካይዋ የተጠቀሱት እስረኞች በጦር ኃይሎች ሆስፒታል እየታከሙ እንደሚገኙና የራባድ ማውን እንዳቋረጡም ይጠቅሳል። በመልካም ጤንነት ላይ ይገኛሉም ነው የሚለው ደብዳቤው። ደብዳቤው በትግራይ ክልል ስለተከደው የህግ ማስከበር ዘመቻ የሚያብራራ ሲሆን ጠቅላይ ሚኒስትር አብይ አህመድ ለሰባይ ድጋፎች ቅድሚያ እንደሰጡና ከዓለም አቀፍ የረድኤት ድርጅቶች ጋር በጋራ እየተሰራ እንደሚገኝም ያተታል። አምባሳደር ፍጹም ህዋት በመሰረተ ልማቶች ላይ በፈጸመው ከፍተኛ ውድመት ሰባይ ድጋፎችን በቶሎ ለማድረስ ችግሮች እንደነበሩም አልሸሸጉም። ሆኖም መሰረተ ልማቶቹ በቶሎ ተጠግነው አገልግሎት መስጠት እንዲጀምሩ በመደረጉ ወሳኝ የሚባሉ የክልሉ አካባቢዎች ወደ ቀደመ የዕለት ተዕለት እንቅስቃሴያቸው መመለሳቸውን ገልጸዋል። ኢትዮጵያ ሐላፊነቱ ሱዳንና ትኩረት ሰጣ ተፋላሚ ኃይሎችን ባተደራደር ኑሮ ሱዳን ተበታትና የመቅረት አስከፊ እድል ያጋጠማት እንደነበር በሱዳን የኢትዮጵያ አምባሳደር የነበሩት ሽፈራው ጃርሶ ገለጹ። ከ2010 ጀምሮ በሱዳን የኢትዮጵያ አምባሳደር የነበሩት ሽፈራው ጃርሶ ከአዲስ ዘመን ጋዜጣ ጋር በነበራቸው ቆይታ የአልበሽር አስተዳደር ተወግዶ አዲሱ አስተዳደር ስልጣኑን ከመያዙ በፊት በሱዳን የነበረው ከተና ለመረጋጋት ከፍተኛ ከመሆኑ የተነሳ በርካታ የዓለም ሀገራት ሱዳን ወደ ለየለት ጦርነት ታመራለች የሚል ስጋት ነበራቸው። በወቅቱ የነበረው የሱዳን ቀውስና ለመረጋጋት ዓለም አቀፍ ትኩረት የሳበና አገሪቱንም እስከ መበታተን የሚያደርስ አደጋ ሁኔታ ነበር ያሉት አምባሳደር ሽፈራው በተለይም በግጭት ውስጥ የገቡት ወገኖች የተለያየ ጽንፍ የረገጠ ፍላጎት ያላቸው በመሆኑ እነዚህን አካላት ለማስማማት እጅግ አዳጋች እንደነበር ማስተውሰዋል። ሆኖም የኢትዮጵያ መንግስት ትግስትና ጥበብ በተሞላበት መልኩ ሁለቱን ወገኖች በማደራደር ወደ ሰላም እንዲመጡ ያደረገበት መንገድ ታሪካዊ መሆኑንም ገልጸዋል። የወታደራዊ ክንፍ የራሱ ፍላጎት ነበረው፣ የሲቪሉም እንዲሁ መሆን አለበት ብሎ የሚሟገትለት ፍላጎት አለው። በርካታ የውጭ አካላት በሱዳን የውስጥ ጉዳይ እጃቸውን በመስደድ ፍላጎታቸውን ለመጫን ይሞክሩ ነበር ነው ያሉት። በወቅቱ አብዛኛው ሱዳናዊ ኢትዮጵያ መሃል ገብታ ተፋላሚ ኃይሎችን እንድትሸመግልላቸው ሲጎተጉቱ ነበርም ብለዋል። ኢትዮጵያም የህዝቡን ፍላጎት መሰረት በማድረግ የሽምግልና ሂደቱን በመምራት ከስምምነት ላይ እንዲደረስ ማድረጓንም አሳውቀዋል።